ሰላም ጤና ይስጥልኝ ውድ የዲጂታል ወርልድ ተከታታዮች በያላችሁበት ሰላማችሁ ይብዛ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለቻናላችን አዲስ ከሆኑ ሳብስክራይብ በማድረግ ቤተሰብ ይሁኑ እላለሁ። ምክንያቱም የእናንተ ሳብስክራይብ ማድረግ ለዚህ ቻናል እድገት ስለሚጠቅመውና እንዲህ በፕላይሊስት የምታዩቸውን በየክላስ ደረጃችሁ ቪዲዮዎቹን እንድታገኙ ስለሚጠቅማችሁ ማለት ነው። እንዲሁም ደግሞ ለተለያዩ ልጆች የዩቲዩብ አልጎሪዝም ቪዲዮዎቹን ስለሚያዳርሳቸው ማለት ነው። ዛሬ የምናየው የ11ኛ ክፍል ፊዚክስ ቻፕተር 4 ኒውተንስ ሰርድ ላው ኦፍ ሞሽን የሚለውን ቶፒክ አንስተን በደንብ ለማየት እንሞክራለን። እንዲሁም ደግሞ ኖርማል ፎርስ የሚል ኮንሰፕት እናያለን። እንደገና ደግሞ ዋት ኢዝ ዘ ዲፈረንስ ቢትዊን ማስ ኤንድ ዌት የሚለውን ከዚህ በፊትም ታውቁታላችሁ፣ ግን ዛሬ በደንብ ኮንሰፕቹዋሊ በዲቴል ለማየት እንሞክራለን ማለት ነው። ስለዚህ ኒውተንስ ሰርድ ላው ኦፍ ሞሽን፣ አሁን ኒውተንስ ሰርድ ላው ኦፍ ሞሽን ፈርስት ላውን አይተናል፣ ሰርድ ላው ላይ ደርሰናል። እንግዲህ ከእናንተ የሚጠበቀው ከዚህ በፊት የሰራኋቸውን ቪዲዮዎች አይታችሁ ወደዚህኛው ቪዲዮ መምጣት ነው ማለት ነው። ስለዚህ አሁን ቀጥታ ወደ ሀሳቡ ስንገባ when a body exerts a force on a second body፣ ለምሳሌ አንድ አካል ከሌላ አካል ላይ ምን ፎርስ ቢያሳርፍ ይላል። the second body exerts a force on the first body which is equal in magnitude but opposite in direction። አሁን ከሰባተኛ ክፍል ጀምራችሁ ስትማሩ ኒውተንስ ላውስ ኦፍ ሞሽን፣ አሁን ኒውተንስ ሰርድ ላው ላይ ስናይ ምንድን ነው ፎር ኤቭሪ አክሽን ዜር ኢዝ አን ሪያክሽን ብለን ነበረ። ያ ማለት ለማንኛውም አክሽን ምን አለ ልክ በአክሽን በተደረገው ልክ ሪያክሽን አለ ብያለን ስናወራ ነበር ማለት ነው። ስለዚህ አንድ አካል የሆነ አካል ከሌላ አካል ላይ ፎርስ ቢያሳርፍ ልክ ያ አካል የመጀመሪያው አካል ባሳረፈው ልክ ሁለተኛው አካልም ተመሳሳይ የሆነ በማግኒቱድ እና ግን በዳይሬክሽን ተቃራኒ የሆነ ምን ያሳድርበታል ፎርስ ያሳድርበታል ማለት ነው። ለምሳሌ አሁን እንደዚህ አይነት የሆነ ለምሳሌ ሸፕ አለ ብላችሁ ብታስቡ ወይም ለምሳሌ አስምዛት እናንተ በእጃችሁ የሆነ ወል ወይም ግድግዳ እየገፋን ነው ብላችሁ ሰው ለምሳሌ ግድግዳውን ሄዳችሁ እንደዚህ አይነት ፎርስ አሳረፋችሁበት በእጃችሁ። ልክ እኛን አንደርስታንድ አናደርገውም እንጂ ልክ እኛ ባወጣነው ፎርስ ያክል ግድግዳው ከኛ በተቃራኒ ምን ያሳርፍልብናል ማለት ነው ፎርስ ያሳርፍብናል። ለምሳሌ ፊገር 4.11 ሾውስ ሰም ኦፍ ዘ ኮመን አክሽን ኤንድ ሪያክሽን ፔርስ። አሁን አክሽን ኤንድ ሪያክሽን ፔርስ ማለት ምን ማለት ነው? ዘይ አር ኤግዚስት ኢን ቱ ቦዲስ እንደማለት ነው። እንደገና ብቻቸውን አንድ አካል ላይ ብቻ አይከናወኑም። ስለዚህ ልክ ከዚህ ጋር እንደምታዩት ማለት ነው። ለምሳሌ ኢፍ ዩ ሂት ዳውን ኤ ናይል ዊዝ ኤ ሃመር ይላል። ለምሳሌ እንግዲህ ይህንን አንዳንዴ እንደ ካርፔንተር ወይም እንደ አናጺ ሆናችሁ ራሳችሁን ሳሉትና ኢፍ ዩ ሂት ዳውን ኤ ናይል ዊዝ ኤ ሃመር፣ ለምሳሌ ሚስማርን በምን ብንመታ በመርቴሎ ሃመር ማለት መርቴሎ ወይም መዶሻ ልትሉት ትችላለህ። በመርቴሎ ብንመታ የሚስማሩን አናት በመርቴሎ ብንመታው ዘ ናይል ሂትስ ዘ ሃመር ባክ ዊዝ ኤ ፎርስ ኦፍ ዘ ሴም ሳይዝ። አያችሁት እንግዲህ ሃመሩ ሚስማሩን በሚመታው ልክ ሚስማሩ ደግሞ ሃመሩን ምን ያደርገዋል? ልክ ሃመሩ በአሳረፈበት ፎርስ ያክል ምን ያደርገዋል? ይቃወመዋል ነው። ስለዚህ የታይፒካል አፕሊኬሽን ኦፍ ኒውተንስ ሰርድ ላው ኢዝ ዘ ፕሮፖልሽን ኦፍ ሮኬት ዋይል ሆት ጋዝ ኢዝ ኤግዞስትድ ፍሮም ዘ ሮኬት። አሁን እችኛዋ ትንሽ አንደርስታንድ ለማድረግ ጠበቅ ልትልባችሁ ትችላለች፣ ግን ምንድን ነው የሚለን? ለምሳሌ አሁን ይሄኛው የሃመሩና የናይሉ ይገባችኋል። የታይፒካል አፕሊኬሽን ኦፍ ኒውተንስ ሰርድ ላው ኢዝ ዘ ፕሮፖልሽን ኦፍ ሮኬት ዋይል ሆት ጋዝ ኢዝ ኤግዞስትድ ፍሮም ዘ ሮኬት። አሁን ለምሳሌ ሮኬት ስንተኩስ ልክ ሮኬቱ የተተኮሰውን ያክል ምን ይሆናል? ባክ ይኸው እንደምታየው ለምሳሌ ሪያክሽን ሮኬት ሙቪንግ አፕዋርድ። አሁን ይሄ ሪያክሽን ፎርስ ነው። ምን ሲደረግ ሮኬቱ ወደ ላይ ሲተኮስ ማለት ነው። ልክ እዚህ ጋር መጀመሪያ ምን አክሽን ሆት ጋዝ ሪጀክትድ። አያችሁት? ሆት ጋዙ ምን እያለ ነው? እየተወገደ ይሄዳል። ፎርስ ኦን ዘጋዝ። ያ ማለት ታርጌታችን እስከምንመታ ድረስ ሆት ጋዙ ምን እያለ ይሄዳል? ሪጀክት እየተደረገ ይሄዳል ማለት ነው። እዚህ ጋር አሁን ልክ የሃመሩና የእንትኑ አንደርስታንድ አድርጉታላችሁ በቀላሉ። ለምሳሌ መርቴሎ ከሚስማሩ አናት ሂዶ ሲያርፍ እያያችሁት ነው። ልክ እንደዚህ አይነት ፎርስ ምን አፕላይ እያደረገ ነው። የስ አፕላይ ባደረገው ልክ ግን ይኸው አሁን ይሄኛው የምኑ ፎርስ ነው ብላችሁ የምታስቡ? ይሄ የሃመሩ ፎርስ ነው። ይሄኛው ይችኛዋ በቀይ ድሮ የተደረገች አትገ ደግሞ ምንድን ነች? ዘ ፎርስ ዘ ናይል which is exerted on the hammer ማለት ነው። ልክ ሚስማሩ ከሃመሩ የሚተገብራት ፎርስ ይችኛዋ ማለት ነው። እሺ ይችኛዋ ምንድን ነች? ዘ ፎርስ which is ዘ ናይል exerted on the hammer በት ይሄኛው ደግሞ
ይሄ ዘ ዳውንዋርድ ፎርስ ኢንዲኬትስ ዘ ፎርስ which is ዘ ሃመር ኤግዘርትድ ኦን ዘ ናይል ማለት ነው። ስለዚህ ይሄ እሱኛው ምን እንለዋለን? አክሽን ፎርስ ኦፍ ዘ ሃመር ኦን ዘ ናይል። አያችሁት? ይሄ ማለት ማለት ነው አክሽን ፎርስ ዋይ ቢኮዝ ዘ ፎርስ ኦፍ ዘ ሃመር ኦን ዘ ናይል ማለት ነው። ራይት። ይሄኛው ደግሞ ዘ ሪያክሽን ፎርስ ዋይ ቢኮዝ ዘ ፎርስ ኦፍ ዘ ናይል ኦን ዘ ሃመር ማለት ነው ማለት ነው። ስለዚህ ፎር ኤቭሪ አክሽን ዜር ኢዝ አን አክሽን ፎርስ። ስለዚህ አክሽን ኤንድ ሪያክሽን ፔርስ ፎርስስ አር ኦልዌይስ ኢን ፔር። የስ ፎርሶቹ ምንድናቸው? በፔር ነው እንጂ ብቻ ለብቻቸው አይገኙም። ፎር ኤቭሪ አክሽን ዜር ኢዝ አን ኢኳል ኤንድ ኦፖዚት ምን አለ አክሽን ፎር ኤቭሪ አክሽን ዜር ኢዝ አን ኢኳል ኤንድ ኦፖዚት ሪያክሽን ፎርስስ። ስለዚህ አሁን ይህንን በደንብ እያያችሁ ምክንያቱም አሁን እዚህ 11ኛ ክፍል የምትማሩት ነገር ጀነራል ፊዚክስ ፈርስት ይር ወይም ደግሞ የዩኒቨርሲቲ የመጀመሪያ ዓመት ተማሪ ሆናችሁ እንደ ኮመን ኮርስ ፍሬስማን ኮርስ ላይ የምትወስዱት ጀነራል ፊዚክስ ላይ ቻፕተር 2 ላይ ዳይሬክትሊ ነው ይህንን ኮንሰፕት የምታገኙት እና አሁን በደንብ ከተረዳችሁት በኋላ ላይ ቀላል ይሆንላችኋል ማለት ነው። ስለዚህ ኬተር መሲል እና አክሽን ኤንድ ሪያክሽን ዱሪንግ አን ኢንተራክሽን ቢትዊን ቱ ኦብጀክትስ ዘ ፎርስ ዋን ኤግዘርትስ ኦፍ ዘ አዘር ኢዝ አክሽን ኤንድ ዘ ፎርስ ኢት ኢዝ አክትድ አፖን ባይ ዘ አዘር ኢዝ ሪያክሽን። የስ አሁን ምንድነው በሁለት ኦብጀክቶች መካከል በሚደረግ መስተጋብር ዘ ፎርስ ኦን ዋን ኤግዘርትስ ኦን ዘ አዘር ኢዝ ምን ይባላል? አክሽን። አሁን ኦብጀክት ዋን ኤግዘርትስ ዘ ፎርስ ኦን ኦብጀክት ቱ which is taken as an action force but and also እንደገና ደግሞ ዘ ሰከንድ ኦብጀክት which is exerts equal and opposite force on the first object which is taken as reaction force ብለን አንደርስታንድ ማድረግ እንችላለን ነው የሚለን። እሺ እንግዲህ ኒውተንስ ሰርድ ላውን ጀነራሊ ስናስቀምጠው ኒውተንስ ሰርድ ላው ኢዝ ፖፑላሪ ኤክስፕረስድ አስ ፎር ኤቭሪ አክሽን ዜር ኢዝ ኦልዌይስ አን ኢኳል ኤንድ ኦፖዚት ሪያክሽን። አሁን ለማንኛውም አክሽን ፎርስ ምን አለ? እኩል የሆነ በማግኒቲዩድ እኩል የሆነ በት ኦፖዚት ኢን ዳይሬክሽን በዳይሬክሽን ደግሞ ምን ተቃራኒ የሆነ ምን አለ? ሪያክሽን ፎርስ አለ ማለት ነው። ዛት ሚንስ ፎር ኤቭሪ አክሽን ዜር ኢዝ ኦልዌይስ አን ኢኳል ኤንድ ኦፖዚት ሪያክሽን ምንለው ለዛ ነው ማለት ነው። ስለዚህ አሁን እዚህ ፊገሩ ላይ በደንብ መረዳት እንችላለን ማለት ነው። ስለዚህ ፊገሩ ላይ አሁን እንደምታዩት ልጁ ምን እያደረገ ነው? ልጅቷን እየገፋት ነው፣ ፑሽ እያደረገ ነው። ግን ልጅቷ ደግሞ ልክ ልጁ ባወጣው ፎርስ ያክል ልጁ ምን ትለዋለች? ትገፋዋለች። አያችሁ እዚህ ጋር ምንድን ነው ዘ ፎርስ መጀመሪያ የምታዩት ፎርስ ይሄኛው ፎርስ ምን አክሽን ፎርስ ነው ብላችሁ አንደርስታንድ ካደረጋችሁ በልጁ ከጀመራችሁ ማለት ነው አክሽን ፎርስ ዛት ሚንስ ዘ ፎርስ ዘ ቦይ which is exerted on what the girl and to the opposite ደግሞ the girl exerts equal in magnitude but opposite in direction of the same force። ስለዚህ በማግኒቱድ ተመሳሳይ የሆነ በዳይሬክሽን ደግሞ ተቃራኒ የሆነ ፎርስ ከልጁ ላይ ምን ታደርጋለች? አፕላይ ታደርጋለች። በሳይንስ እናስቀምጠው ምንድን ነው ዘ ፎርስ the boy exerted on the girl is equal in magnitude but opposite in direction for the እዚህኛውን ይሄኛውን ይሄ እዚህ ጋር እቺ መጽሐፋችሁ ላይ ሲያስቀምጥ ቢጂ ሳይሆን ጂ እቺኛውን ቢን አጥፉና ጂ አርጓት ዘ ፎርስ ገርል ኤግዘርትድ ኦን ቦይ ማለት ነው። እዚህ ጋር እንደዚህ አድርጋችሁ አስቀምጡት እንጂ ይሄ ቢጂ ብሎ ያስቀመጠው ነገር ትንሽ ልክ አይደለም ማለት እዚህ ጋር እንዳልተውትና እናንተ ለመረዳት እንዲመቻችሁ እንዲያርጋችሁ አስቀምጡት። ምክንያቱም እዚህ ጋር በሳይን እንደዚህ እኩል አይቀመጡማ። ስለዚህ እንዴት ነው የምታደርጉት? ዘ ፎርስ ልጁ ማለት ነው ልጁ ከልጅቷ ጋር ያሳረፈው ፎርስ ምን ይሆናል? ኢኳል ኢን ማግኒቲዩድ በት ኦፖዚት ዘ ኔጌቲቭ ሳይን ኢንዲኬትስ ዘ ዳይሬክሽን ኦፍ ዘ ሪያክሽን ፎርስ ዘ አክሽን ማለት ዘ ሪያክሽን ፎርስ የስ አይደል? የአክሽን ፎርሱን ሳይሆን የሪያክሽን ፎርስ ዳይሬክሽን የምታሳየናት። ስለዚህ ምን ይሆናል? ኤፍ በትልቁ ነው የምጽፍላችሁ ጂ ቢ ብላችሁ በሲምቦል ትጽፉታላችሁ ማለት ነው። አሁን ወደ ሀሳቡ ስንመጣ እሺ ሀሳቡ ዲያግራሙ ላይ ያለውን ሀሳብ በዚህ ጋር በደንብ በኖት ተጽፏል መረዳት እንችላለን። እሺ ምንድነው የሚል ኢን ፊገር 4.13 ዋው ይቅርታ 4.12 it is clearly seen that the boy is pushing the girl but it is not obvious that the girl is pushing back on the boy ይላል። አሁን ምንድነው seen that the boy is pushing the girl ልጁ ምን እያደረገ ነው? ልጅቷን እየገፋት ነው። but it is not obvious that the girl is pushing back on the boy። አሁን ይህንን ኮንሰፕት እንደቀላል ነገር አትዩት። ምክንያቱም እንደዚህ አይነት ዲያግራም ይስሉላችሁና በሌላ ዲያግራም ስለው ይህን ተመሳሳይ ባያደርጉት ሌላ ዲያግራም ይስሉላችሁና ኢንተራንስ ጥያቄ ላይ which one of the following is true about
ኒውተንስ ሰርድ ላው ምናምን እያሉ ጥያቄ ሊጠይቋችሁ ይችላሉ፣ ወይም ደግሞ ፎልስ አባው። ስለዚህ በዛም ሰዓት ሀሳቡን በጥንቃቄ ለመምረጥ እንዲመቻቸው እዚህ ጋር በደንብ አንደርስታንድ ማድረግ ይፈልጋል ማለት ነው። ስለዚህ እሺ በት ኢት ኢዝ ኖት ኦብቪየስ ዛት ዘ ገርል ኢዝ ፑሽንግ ባክ ኦን ዘ ቦይ። ይሄኛውን እችን ሀሳብ ግን ምን አናደርጋትም፣ ሁሌም በብዛት ምን አናደርጋትም፣ አንደርስታንድ አናደርገው ማለት ነው። ስለዚህ ኢን ፋክት ዌን ዘ ቦይ ኤንድ ዘ ገርል ሙቭ ኢን ኦፖዚት ዳይሬክሽንስ ኢሚዲየትሊ አፍተር ኢንተራክሽን። እንግዲህ ልክ ሀቁ ግን የሚለን ሀቁ ግን የሚያሳየን ይላል ልጅቱና ልጅቷ ሙቭ የሚያደርጉት የሚንቀሳቀሱት ምንድን ነው? በተቃራኒ ዳይሬክሽን ነው። መቼ ነው ግን? ኢንተራክት ካደረጉ በኋላ ማለት አክሽን ኤንድ ሪያክሽን ፎርሱ መስተጋብር ከፈጠረ በኋላ ኢት ቢከምስ ክሊር ዛት ዘ ቦይ ኢዝ አፌክትድ ባይ ዘ ፎርስ ዛት ዘ ገርል ኤግዘርትድ ኦን ሂም ካን ዩ አይደንቲፋይ ዘ አክሽን ኤንድ ሪያክሽን ፎርስ ኢን ዚስ ኬዝ ይላል። አክሽን ፎርሱ ልጁ ከልጅቱ፣ ይሄኛው አክሽን ፎርስ ነው አይደል? ይሄ አክሽን ፎርስ ነው። ሶሪ ይሄኛው ሪያክሽን ፎርስ ነው። ይቅርታ ቅድም እያወራው ነበር። ይሄኛው አክሽን ፎርስ ነው፣ ይሄኛው አክሽን ፎርስ ብላችሁ ነው የምትወስዱት። አክሽን ፎርስ አክሽን እና ሪያክሽን ፎርሱን መለየት ትችላላችሁ ነው። ግን እናንተ የልጅቷ አክሽን ፎርስ ነው ካለ አይሆንም እንደዛ። ምክንያቱም እንደዚህ ይሄኛው ዘ ፎርስ which the boy exerted on the girl is taken as action force but the girl exerted on the boy is taken as the reaction force። ይሄኛውን ሪያክሽን ፎርስ አድርጋችሁ ተወስዱት አላችሁ ማለት ነው። እንግዲህ በጣም አሪፍ ኮንሰፕት፣ ጊዜ ይወስዳል አውቃለሁ። ምክንያቱም በደንብ እነሱ በጥልቀት ነው የጻፉት። እናንተም በጥልቀት አንደርስታንድ አድርጋችሁ ለመሄድ መሞከር አለባችሁ። በአብዛኛውን የበፊት መጽሐፎች ላይ ብታዩ እነዚህ ኒውተንስ ፈርስት ላው፣ ሰከንድ ላው፣ ሰርድ ላው ትንሽ ተቆራርተው ነው የሚጻፉ የነበር። አሁን ግን በደንብ በሰፊው ነው የተጻፈው። ስለዚህ ሚስኮንሰፕሽን አለርት ይላል። ሚስኮንሰፕሽን አለርት አሁን በምንድን ነው የሆነ የአረዳድ ስህተት አንዳንዴ አንደርስታንድ ስናደርግ የአረዳድ ስህተት ሊፈጠር ይችላል። በምን ሰዓት? ኒውተንስ ሰርድ ላው ላይ ስናወራ ማለት ነው። ስለዚህ ዘ አክሽን ኤንድ ሪያክሽን ፎርስስ ዞ ዘ አር ኢኳል ኢን ማግኒቱድ ኤንድ ኦፖዚት ኢን ዳይሬክሽን። ይሄ እስከዚህ ድረስ ልክ ነው። አክሽን እና ሪያክሽን ፎርስ በማግኒቱድ እኩል ናቸው፣ በዳይሬክሽን ደግሞ ምንድን ናቸው? ተቃራኒ ናቸው ይለናል። የስ ይህን ሁላችንም እናውቃለን። ዘ አክት ኦን ዲፈረንት ቦዲስ ዛት ኢዝ በተለያየ አካል የሚተገበሩ ናቸው። ዛት ሚንስ ምን ማለት ነው? ዘ አክሽን ኤንድ ሪያክሽን ፎርስ መስትኖት አክት ኦን ዋን ቦዲ፣ በአንድ አካል ብቻ የሚተገበሩ አይደሉም። ግዴታ ስለ አክሽን ኤንድ ሪያክሽን ፎርስ ስናወራ፣ ይቅርታ እንግዲህ ሪስታርት አድርግ እያለኝ ነው ላፕቶፔ፣ ይቅርታ አድርጉልኝ። ስለዚህ ዘ አክት ኦን ቱ ዲፈረንት ቦዲ፣ ስለዚህ በሁለት አካል ላይ የሚፈጠሩ ናቸው። እንግዲህ ልጅቷ እያለን ስናወራ የነበር ለዛ ነው። ሀመር ናይል እያለን ስናወራ የነበረውም ለዛ ነው። እንደገና ደግሞ ይሄ ሮኬት ፕሮፖልሽን ላይ ሲካሄድ ራሱ እንግዲህ ከሮኬቱ ላይ ብቻ የሚፈጠር አድርጋችሁ እንዳትወስዱት። ሮኬቱ ራሱ የሚተኮሰው አለ። ከዛ ደግሞ ሆት ጋዝ ደግሞ ሪጀክት እየተደረገ ታርጌቱ እስኪደርስ ድረስ እየለቀቀ የሚመጣው አለ። ያ ሪጀክት የሚደረግበት ለምንድን ነው? ሮኬቱ ወደ ታርጌቱ ሲደርስ ፍጥነቱን ለመጨመር ታስቦ ነው። ዜርፎር ዘይ ካኖት ቢ አድድ ቱ ጊቭ ኤ ዜሮ ሪዛልት። አሁን ይህንን ነገር ሄዳችሁ ከጀነራል ፊዚክስ ወይም ፈርስት ይር ከተማሪዎች መጽሐፍ ላይ ብታዩት ከማለት የመጀመሪያ ዓመት የዩኒቨርሲቲ ከተዘጋጀው መጽሐፍ ላይ ብታዩት እቺ ኮንሰፕት ዳይሬክትሊ ያለች። ስለዚህ ምንድነው የሚል ዜርፎር ዘይ ካኖት ቢ አድድ ቱ ጊቭ ኤ ዜሮ ሪዛልት። ለምንድን ነው እንደዛ ምለው? ቪዲዮ ስለሰራው ማለት ነው። ወደ 46 ቪዲዮ ደርሻለሁ እስካሁን ድረስ። እዛ ላይ ሄዳችሁ አንዳንድ ሀሳቦችን ቼክ ማድረግ ትችላላችሁ። ለምን አሁን እኔ 2-3 እንድትደክሙ አልፈልግም። አንደኛ ቀጣይ ዓመታት ነው፣ ሁለተኛ ክፍል ናችሁ፣ ጊዜ ላታገኙ ትችላላችሁ። ከ9 እስከ 12 ለማንበብ ጊዜ ይወስዳል ምናምን። አሁን እናንተ ስታጠኑ ጀነራል የሆነን ነገር አንድ የተረድታችሁ መሄድ ነው። እሱን እንግዲህ ቀስ እያለን ደግሞ እንዴት እያደረጋችሁን ማጥናት እንዳለባችሁ እናያለን። ምክንያቱም ይህን ሁሉ በአንዴ ለመሸፈን ከመንትን ከማለት ይልቅ ተመሳሳይ ሀሳቦችን በአንዴ ምንድነው ከአንድ ክላስ ላይ መረዳት። ለምሳሌ ከ11ኛ ክፍል በ11ኛ ክፍል በእርግጠኝነት የምትጨርሱት ኮንሰፕት ሊኖር ይችላል። አሁን ዳይናሚክስ ከ9ኛ ክፍል ጀምሮ የሆነ የሚደጋገም ሀሳብ ሊኖር ይችላል። ግን ዳይናሚክስን 11ኛ ክፍል ብቻ በደንብ ካጠናችሁ በእርግጠኝነት ትጨርሳላችሁ ማለት ነው። ስለዚህ ለዛ ነው አሁን አንዳንድ ሀሳቦችን በማል ወጣ እያሉ ምነግራችሁ ማለት ነው። ስለዚህ ኒውተንስ ሰርድ ላውን በዚህ ጨረስን።
ይቅርታ ምንድነው ያልኩት በመሀል ሳወራ ሀሳብ እንዳልስት እዚህ ጋር ምንድነው አክሽን እና ሪያክሽን ፎርስ ስናወራ ምንድነው በማግኒቲዩድ እኩል ናቸው፣ በዳይሬክሽን ተቃራኒ ናቸው። እንደገና ደግሞ በሁለት የተለያዩ አካላት የሚተገበሩ ናቸው። በአንድ አካል ብቻ አክሽን ኤንድ ሪያክሽን ፎርስ አናግኝም፣ ወይም ደግሞ በአንድ አካል ብቻ ኒውተን ሰርላው አይሰራም። ይህንን ጽንሰ ሀሳብ ያዙ። እንደገና ደግሞ አክሽን እና ሪያክሽን ፎርስን ስንደምር ድምራቸው ሪዛልታንት ፎርሳቸው ዜሮ ይሆናል ማለት አይደለም። በቃ ይህንን ነገር ያዙ። ያ ማለት ኔስ ፎርሳቸው ዜሮ ይሆናል ማለት አይደለም። ለምን ብትሉኝ ምክንያቱም ሪዛልታንት ፎርሳቸው እኩል ሆነ ብንልማ ምንድን ነው አንዳንዴ እኛ ግድግዳ ስንገፋ ለምሳሌ ግድግዳውን አንገፋው ማለት ለምን የግድግዳውን ያክል ኃይል ስለሌለ አይደል? ስለዚህ አሁን ሪዛልታንቱ ተደምሮ የግድግዳውን የኛ አሁን ለምሳሌ እንትን ወሉን ገፋ ነው እንበል። ከዛ ግድግዳውን ስንገፋ ልክ የገፋ ያክል አናንቀሳቅሰውም። ለምን እኛ ያወጣነው ፎርስ እና የግድግዳው እኩል ምን አይደለም ስለማይተገበር ማለት ነው። ሪዛልታንት ፎርሱ እንደዛ ቢሆንማ ሪዛልታንት ፎርሱ ዜሮ ይሆን ነበር ማለት። ይህንን ኮንሰፕት በደንብ ተረዱት። ከዛ ዌት ኤንድ ግራቪቴሽናል ፎርስ የሚል ኮንሰፕት አለ። ዌት ኤንድ ግራቪቴሽናል ፎርስ። እሺ ስለ ዌት ኤንድ ግራቪቴሽናል ፎርስ እናወራ። ዌት ኤንድ ዘ ግራቪቴሽናል ፎርስ ዌን አን ኦብጀክት ኢዝ ድሮፕድ ኢት ኢዝ አክሰለሬትድ ቱዋርድስ ዘ ሴንተር ኦፍ ዘ እርዝ። የስ አሁን ዌት ኤንድ ግራቪቴሽናል ፎርስ ተረዱኝ። እዚህ ጋር ምንድን ለማለት ነው? አሁን ዌን አን ኦብጀክት ኢዝ ድሮፕድ የሆነ ነገር በእጃችን ይዘን ለምሳሌ ጣልን እንበል፣ ወደ መሬት ጣል ነው። ኢት አክሰለሬትስ ቱዋርድስ ዘ ሴንተር ኦፍ ዘ እርዝ ወደ ምንድን ነው ሴንተር ኦፍ እርዝ ምን ያደርጋል? አክሰለሬት ያደርጋል። አኮርዲንግ ቱ ኒውተንስ ሰከንድ ላው ይላል። በኒውተንስ ሰከንድ ላው ጽንሰ ሀሳብ አክሰሌሬሽን ኢዝ ዘ ኢፌክት ኮዝድ ባይ ኤ ፎርስ። ስለዚህ አክሰሌሬሽን ማለት ምን ማለት ነው? ዘ ኢፌክት ኮዝድ ባይ ኤ ፎርስ። ዜርፎር ፎሊንግ ኦብጀክት ኤክስፔሪንስስ ኤ ዳውንዋርድ ፎርስ ናውን አስ ዌት ኦፍ ዘ ኦብጀክት ዲኖትድ ባይ ደብሊው ይላል። አሁን አንዳንድ ቦታ ላይ ይሄ መጽሐፉን ዳይሬክት እየሆነ እየሰራሁት ያለው ትንሽ ኮፒ ፔስት የተደረገ ስለሆነ ነው በደንብ ይሄ ቦልድ ሆኖ ላይታያችሁ ይችላል። እዚህ ጋር ምንድነው የሚለው? ዘ ፎሊንግ ኦብጀክት ኤክስፔሪንስስ ኤ ዳውንዋርድ ፎርስ ማንኛውም የሚወድቅ በእጃችንም ጣል ነው ምንም ማለት ለምሳሌ እንግዲህ እንበልና በሆነ በፕሌን እየሄድን ነው እንበል። ከዛ በፕሌን ላይ የሆነ ላጌጅ ጣልን፣ የሆነ እቃ ጣልን ወይም ባግ ሊሆን ይችላል ጣል ነው። ከዛ ግዴታ ምንድነው ወደ ሴንተር ኦፍ ዘ እርዝ ይወድቃል በአክሰሌሬሽን ዲው ቱ ግራቪቲ አማካኝነት ማለት ነው። ምክንያቱም በመሬት በ9.8 አንድ ይሁን ወይም 9.82 ብቻ ምን ታደርገዋለች? ወደ መሬት ትስበዋለች። ስለዚህ ፎሊንግ ኦብጀክት ኤክስፔሪንስስ ኤ ዳውንዋርድ ፎርስ ኢዝ ናውን አስ ምን ይባላል? እሱም ዌት ኦፍ ዘ ኦብጀክት ዲኖትድ ባይ ዋት ደብሊው። በምን እንወክለዋለን? ደብሊው አሮው ዘ ኦቨር ዘ ሄድ ዛት ሚንስ ዋት ዌት ኢዝ ኤ ቬክተር ኳንቲቲ ዊች ሃዝ ቦዝ ማግኒቱድ ኤንድ ዳይሬክሽን። ስለዚህ ዌት የምንለው ነገር ምን አለው? ቬክተር ኳንቲቲ ነው። ምን አለው? ዳይሬክሽንም ማግኒቱድም አለው ማለት ነው። ስለዚህ the magnitude of the weight is the product of what? The mass and the value of the acceleration due to gravity. Yes, ቅድም ያልኩት ኮንሰፕት ይሄ ነው። ስለዚህ the magnitude of the weight is given as the product of what? The mass and the value of the acceleration due to gravity. So weight is the directly proportional to the mass of any object which is fall to the center of gravity and also the acceleration due to gravity which is እሱ ኮንስታንት ነው። ለምሳሌ ዌት ኢዝ ኤ ቬክተር ኳንቲቲ ሁዝ ዳይሬክሽን ኢዝ ኦልዌይስ ዳውን ቱዋርድስ ዘ ሴንተር ኦፍ ዘ እርዝ። አሁን ዌት ምንድነው? ቬክተር ኳንቲቲ ነው። ዳይሬክሽን ውስጥ ከተባለም ዌት ኢዝ ኤ ቬክተር ኳንቲቲ ሁዝ ዳይሬክሽን ኢዝ ኦልዌይስ ዳውን ቱዋርድስ ዘ ሴንተር ኦፍ ዘ እርዝ። ፕሊዝ አሁን እዚህ ጋር መልቲፕል ቾይስ ጥያቄ ላይ which one of the following is true about ዌት ኤንድ ግራቪቴሽናል ፎርስ ተብላችሁ ጥያቄ ልትጠየቁ ትችላላችሁ። በዛን ሰዓት ኮንሰፕቱን እዚህ ጋር ጥርት አድርጋችሁ ከተረዳችሁ ምንም ሲምፕል ነው የሚሆነው። ዌት ኢዝ የቬክተር ኳንቲ ሁዝ ዳይሬክሽን ኢዝ ኦልዌይስ ሁሌም ማለት ነው። ሁሌም ምንድነው? ኦልዌይስ ቱዋርድስ ዘ ሴንተር ኦፍ ዘ እርዝ። ለምሳሌ እኮ ምን ማለት ነው? አሁን የሆነ ለምሳሌ ስቶን ነው በሉ። ከዛ ዝም ብላችሁ በእጃችሁ ይዛችሁት ነበር። ከዛ እንግዲህ ዳውንዋርድ ለቀቃችሁት፣ ፎል እያደረገ ነው። ወረደ። ከዛ እንግዲህ እዚህ ጋር መሬት እዚህ ጋር ሲደርስ መሬት ነች ብለን ብናስብ፣ ስለዚህ እዚህ ጋር ምን መጡ? ስቶኑ ያልፋል ማለት ነው። ስለዚህ አሁን እዚህ ጋር ምን አለ? አክሰሌሬሽን ዲው ቱ ግራቪቲ ኢት ኢዝ ዳይሬክትድ ኦልዌይስ ቱዋርድስ ዘ እርዝ። የአክሰሌሬሽን ዲው ቱ ግራቪቲ ዳውንዋርድ ነው። እንደገና ማስ ኦፍ ስቶን አለ። በማሱ አማካኝነት ማስ ኦፍ ስቶን አለ። ስለዚህ እዚህ ጋር ምንም ማሱ አይቀየርም። ከዛ ዘ ዌት ኦፍ ዘ ስቶን ኢዝ ጊቨን አስ ምን ይሆናል?
ማስ ኦፍ ስቶን ታይምስ ምን ይሆናል? ማስ ታይምስ ጂ አክሰሌሬሽን ዲው ቱ ግራቪቲ። ሶ ዌት ኢዝ ኤ ቬክተር ኳንቲቲ ኢት ኢዝ ዳይሬክሽን ኢዝ ኦልዌይስ ቱዋርድስ ዳውንዋርድ ቱዋርድስ ዘ ሴንተር ኦፍ ዘ እርዝ ማቴማቲካሊ ኤክስፕረስድ አስ ዌት ዊች ኢዝ ኢኳል ቱ ማስ ታይምስ አክሰሌሬሽን ዲው ቱ ግራቪቲ። እሺ አክሰሌሬሽን ዲው ቱ ግራቪቲ ኢዝ ቴክን አስ ዋት ኮንስታንት በት ማስ ግን ኮንስታንት ልንወስደው አንችልም። ለእርዝ ከሆነ ኮንስታንት ነው፣ ምንም ጥያቄ የለውም። ጨረቃ ላይ ከሆነ ደግሞ ለጨረቃም ኮንስታንት ነው። እንደገና ደግሞ ሌላ ፕላኔት ላይም ብትሄዱ ማርስ፣ ሳተርን፣ ቬኑስ ምናምን እያልን ብንሄድ ራሱ ምንድን ነው ይሄ አክሰሌሬሽን ዲው ቱ ግራቪቲ የምንለው ነገር እንደየፕላኔቱ ይለያያል ማለት ነው። ስለዚህ ዌት ማቴማቲካሊ ኤክስፕረስድ አስ ዌት ዊች ኢዝ ኢኳል ቱ ማስ ታይምስ አክሰሌሬሽን ዲው ቱ ግራቪቲ። ስለዚህ ዌት ዊች ኢዝ ኢኳል ቱ ማስ ታይምስ ግራቪቲ። ስለዚህ ዌት ማለት ምን ማለት ነው? ማስ ኦፍ ዘ ኦብጀክት ታይምስ ግራቪቲ። ያ ማለት ምን ማለት ነው? የእናንተ እና የእኔ ማስ። ለምሳሌ የእኛን ዌት መፈለግ ከፈለግን ከመሬት ላይ ሆነን አሁን መሬት ላይ ያለን መቼም እንግዲህ ወደፊት በደንብ ስንመራመር ጨረቃ ላይ ምናምን ልንሄድ እንችላለን፣ ሳተርን ላይ ማርስ ላይ ምናምን። ግን አሁን ለጊዜው መሬት ላይ ነን እና መሬት ላይ ሆነን የእኛን ክብደት የእኛን ዌት ማወቅ ከፈለግን ለምሳሌ ክብደታችን 50 ኪሎ ግራም ቢሆን 50 ሲባዛ በ9.81 እናደርገዋለን። ከዛ የሚመጣው ቫልዩ ምን ይሆናል? ዌታችን ይሆናል ማለት ነው። ዌት ኢዝ ዘ ሳይንስ ኦፍ ዌት ኢዝ ምንድን ነው ማለት ነው? ኒውተን ነው። እሱንም እንዳትረሱ። ኒር ቱ ዘ ሰርፌስ ኦፍ ዘ እርዝ ዘ ማግኒቱድ ኦፍ ጂ ኢዝ 9.8 ሜትር ፐር ሰከንድ ስኩዌር። እንግዲህ ኢዝ ዘ ዌት ኦፍ ዘ ቦዲ ዘ ሴም ኤቭሪዌር ዲስከስ ዮር አንሰር ይላል። አሁን እንዲሁም ማንሳት የፈለጉት ጥያቄ ነበር እዚህ ጋር ኮሽን ይልና ኢዝ ዘ ዌት ኦፍ ኤ ቦዲ ዘ ሴም ኤቭሪዌር ይላል። እንግዲህ ዌት የምንለው የአንድ አካል ዌት ሁሉም ቦታ ላይ እኩል ነው ይላል። ያ ማለት ምን ማለት ነው? ዘ ሴም ኤቭሪዌር ሲባል እንግዲህ መሬት ላይ እንኳን ሆነን አልቲቲዩድ በጨመረ ቁጥር የአክሰሌሬሽን ዲው ቱ ግራቪቲ እየቀነሰ ይሄዳል በተወሰነ መጠን ይለናል። እሺ አሁን መሬት ላይም በአልቲቲዩድ አማካኝነት አክሰሌሬሽን ዲው ቱ ግራቪቲ ሊቀንስ ስለሚችል ማሳችን ተመሳሳይ ነው። ግን መሬት ላይም ሆነን ጨረቃ ላይም ወጣን የትም ቦታ ይሄድን ማስ ኮንስታንት ኤቭሪዌር ነው። ማስ የምንለው ነገር የትም ቦታ ኮንስታንት ነው። ግን በአክሰሌሬሽን ዲው ቱ ግራቪቲ መለያየት አማካኝነት ለምሳሌ ከጨረቃና ከመሬት ላይ ብንወስድ የጨረቃ ግራቪቲ ከመሬት ያንሳል። ስለዚህ ጨረቃ ላይ ሄደን የእኛን ዌት ብለካ ምንድነው መሬት ላይ ካገኘን ዌት ምን ይላል? ያንሳል። ስለዚህ ዘ ዌት ኦፍ ኤ ቦዲ ኢዝ ኖት ኮንስታንት ኤቭሪዌር ብላችሁ ኮንክሉድ ማድረግ ትችላላችሁ። ማሱ ግን ምንድነው? ኮንስታንት ኤቭሪዌር። ያ ማለት ምን ማለት ነው? አሜሪካም ሄደን ተለካን፣ ለንደንም ሄደን ተለካን፣ ጀርመንም የትም ቦታ ሄዳችሁ ተለኩ፣ ማሳችሁ 50 ኪሎ ግራም ከሆነ 50 ኪሎ ግራም ነው፣ አለቀ። ምንም አይለያይም። እንትን ግን ዌት ግን በአክሰሌሬሽን ዲው ቱ ግራቪቲ መለያየት ምክንያት ሊለያይ ይችላል ማለት ነው። ለምሳሌ እዚህ ጋር አንድ አሪፍ ኤግዛምፕል አለች የምትገልጽልን። ዋት ኢዝ ዘ ዌት ኦፍ ኤ 1 ኪሎ ግራም ብሎክ ኦን ዘ ሰርፌስ ኦፍ ዘ ሙን ዌር አክሰሌሬሽን ዲው ቱ ግራቪቲ ኢዝ ኦንሊ 1/6 ኦፍ ኢትስ ቫልዩ ኦን ዘ ሰርፌስ ኦፍ ዘ እርዝ። አያችሁት? የአንድ 1 ኪሎ ግራም የሚመዝን ብሎክ ይላል ጨረቃ ላይ ሆነን ዌቱን ማወቅ ብንፈልግ የጨረቃ አክሰሌሬሽን የመሬትን ስንት ነው ይላል? 1/6 ነው። እና የዚህ ብሎክ ጨረቃ ላይ ሆናችሁ ዌቱ ምን ያክል ነው ይለናል ጥያቄው እንግዲህ። እሺ ስለዚህ ሶሉሽን ትሉና ዌት ኢዝ ጊቨን አስ ዌት ዊች ኢዝ ኢኳል ቱ ማስ ታይምስ ግራቪቲ ዌር ግራቪቲ ኦፍ ሙን። አሁን ጂኤም የሚላት እናንተ ከፈለጋችሁ ኤምኦኦኤን ብላችሁ ጻፉት። ጂኤም ሚንስ ግራቪቲ ኦፍ ሙን ማለት ነው። ግራቪቲ ኦፍ ሙን። እሺ ማስ አዝ ኢት ኢዝ 1 ኪሎ ግራም ነው። ግን ግራቪቲ ኦፍ ሙን ኢዝ ጊቨን ባይ እዚህ ጋር አሁን ግራቪቲ ኦፍ ሙን which is equal to 1/6 የማን ነው? ግራቪቲ ኦፍ እርዝ ነው የሚለን። አሁን ግራቪቲ ኦፍ እርዝን እናንተ ምንም እናውቃለን። ግራቪቲ ኦፍ እርዝ 9.8 ሜትር ፐር ሰከንድ ስኩዌር አድርጋችሁ ሞስት ፕሮባብሊ ሰዱ ነው የተባለው። ስለዚህ 1/6 ታይምስ 9.8 ሜትር ፐር ሰከንድ ስኩዌር ታደርጉታላችሁ ማለት ነው። አያችሁት ያለውን የአክሰሌሬሽን ልዩነት? አክሰሌሬሽኑ በጣም ይቀንሳል ማለት ነው። ስለዚህ እሺ አክሰሌሬሽን ኦፍ ሙን ማለት ግራቪቲ ኦፍ ሙን which is equal to 1/3 ኦፍ ግራቪቲ ኦፍ እርዝ። እዚህ ጋር ግራቪቲ ኦፍ እርዝ ለማለት ነው። እሺ ግራቪቲ ኦፍ እርዝ 1/6 ታይምስ 9.8 ሜትር ፐር ሰከንድ ስኩዌር ስታደርጉት 1.6 ሜትር ፐር ሰከንድ ስኩዌር which is much smaller than that of the acceleration due to gravity of እርዝ ማለት ነው። ከአክሰሌሬሽን ዲው ቱ ግራቪቲ ኦፍ እርዝ በጣም ያንሳል። ስለዚህ ያነሰ ማለት ምን ማለት ነው? ዌት which is equal to 1 ኪሎ ግራም ታይምስ 1.9 ሜትር ፐር ሰከንድ ስኩዌር ስንት ይመጣል? 1.6 ኒውተን
መሬት ላይ ሆነን ብንለካውስ ነው አሁን ጥያቄው። አሁን the weight of the block on the earth አሁን the weight of the block on the earth is given by 1 ኪሎ ግራም አለን። ይኸው 1 ኪሎ ግራም 1 ኬጂን አዚቲስ ትጠቀማላችሁ። ከዛ ታይምስ ምንድነው ግራቪቲ ኦፍ እርዝ ሚንስ 9.8 ታይም ሜትር ፐር ሰከንድ ስኩዌር ማለት ነው። ስለዚህ አያችሁ ስንት እንደሚመጣ አንድ ነጥብ ይቅርታ 9.8 ኒውተን ይመጣ ማለት 9.8 ኒውተንን እና 1.6 ኒውተንን ስናወዳደር ደግሞ ጭራሽ በጣም የተራራቀ ቁጥር ነው ማለት። ስለዚህ አን ኦብጀክት ኦን ዘ ሙን ዌይትስ 1/6 አስ ማች አስ ኢት ዳዝ ኦን ዘ ሰርፌስ ኦፍ ዘ እርዝ። ያ ማለት አንድ ጨረቃ ላይ እንግዲህ የኦብጀክቱ ዌት ጨረቃ ላይ ያለው ዌት 1/6 የምንድን ነው ይላል? የመሬትን ነው። ዚስ ኤግዛምፕል ዲፒክት ዛት ዘ ዌት ኦፍ አን ኦብጀክት ኢዝ ኖት ኢንተርንሲክ ፕሮፐርቲ። ስለዚህ ምንድነው ይሄ ማለት ኢንተርንሲክ ፕሮፐርቲ አይደለም ማለት ምን ማለት ነው? ኮንስታንት ያልሆነ ፕሮፐርቲ ነው እንደማለት ነው። ስለዚህ ኮንስታንት የሆነ ፕሮፐርቲ አይደለም። ስለዚህ the weight of the object is not constant everywhere as it is value varies from place to place depending on the value of acceleration due to gravity። ቀደም እንዳልኳችሁ ምንድነው የዌትን መለያየት ሊያመጣ የሚችለው ምንድነው? the difference of the acceleration due to gravity of the planets ማለት ነው። የፕላኔቶች የአክሰሌሬሽን ዲው ቱ ግራቪቲ ሲለያይ፣ ሌላ ደግሞ በአልቲቲዩድ አማካኝነት የአክሰሌሬሽን ዲው ቱ ግራቪቲ ልዩነት ሲፈጠር፣ ለምሳሌ 9.8 ምናምን እያለ የምንለው ነገር ራሱ የቫሊዩ ኮንፍሊክት ያመጣል ማለት ነው። ስለዚህ when an object is released in air ይላል የሆነ ኦብጀክት መሬት ላይ ሆነን ብለቅ ነው አየር ላይ ሆነን ብለቅ ይቅርታ when an object is released in air it experiences a downward force due to its weight and a drag force due to friction within the air። አሁን ምንድነው የሆነ ኦብጀክት አየር ላይ ሆነን ለቀቅን። ለምሳሌ እንግዲህ አየር ላይ ሆነን የሆነ ኦብጀክት እንዲህ እየጣለን ነው። ከዛ የእርዝ ሰርፌስ ደግሞ እዚህ ጋር ነው ያለ ብላችሁ ሰው እንግዲህ እርዝ ሰርፌስ ነው። ከዛ ኦብጀክቱን ሰውት አየር ላይ ነው ያለ ብላችሁ ሰው። ከዛ ምንድነው it experiences a downward force due to what its weight በማሱ አማካኝነት የሚፈጠር ዳውንዋርድ ፎርስ አለ። እሱ ምን ይባላል? ዌት ይባላል ይላል። ምን ላይ እንግዲህ ኦብጀክቱ ያለው ማስ ኤም ቢሆን ማለት ነው። ይቅርታ ይህንን ክሊር እናድርጋት። እችኛዋ በስተት ነው የተጫረች። እሺ በጣም አሪፍ። ስለዚህ ምን አለን? ዌቱ የሚፈጠረው በምኑ አማካኝነት? ባጭሩ በኦብጀክቱ ማስ አማካኝነት ነው የሚለውን ያዙ። እሺ ለምሳሌ እቺ ኳስ ብትሆን ብላችሁ ሰባትና ከዛ እንዲህ ዳውንዋርድ ወድቃ ከየት ላይ ታርፋለች? እዚህ ጋር መጣ ታርፋለች። መሬት እርዝ ሰርፌስ ላይ መጣ ታርፋለች። ኳስ ናት ብላችሁ እችን አንደርስታንድ አድርጓት። ከዛ when the net force acting on the object is assumed to be gravity only ይላል። when the net force acting on the object is assumed to be gravity only we say that the body is in free fall። ኦብጀክቱ ላይ ያረፈው ፎርስ በግራቪቲ ብቻ የተፈጠረ ከሆነ የኦብጀክቱን እንቅስቃሴ ምን አድርገን ሴንስ እናደርገዋለን? the object is in free fall ፍሪ ፎል ማለት በነፃ የወደቀ እንደማለት ነው። ግን ፍሪ ፎሊንግ ፎርስን ያጠናው ማለት ነው ጋሊሌዮ ነው። እሱን አንደርስታንድ እንድታደርጉ the gravitational force Fg on a freely falling body is thus it is weight። ስለዚህ for a freely falling body ይቅርታ the gravitational force which is equal to weight which is equal to mass times gravity ይሆናል ማለት ነው። ስለዚህ በምንድነው በፍሪሊ ፎል ለሚወድቅ ኦብጀክት ግራቪቴሽናል ፎርሱ ከማን ጋር እኩል ነው? ከዌቱ ጋር እኩል ነው። እሱም ማስ ታይምስ ግራቪቲ ይሆናል ይላል። ሚስ ኮንሰፕት አለርት። ይህ መጽሐፍ በደንብ በአሪፍ ነው እና የተጻፈው እናንተ በደንብ አንደርስታንድ ለማድረግ መሞከር ነው። ሚስ ኮንሰፕት አለርት ይላል እዚህ ጋር ኤኒ ኤቭሪዴይ ላንጉጅ ይላል። እንግዲህ በቀን ንግግራችን ኢት ኢዝ ኮመን ቱ ኢንተርቼንጀብሊ ዩዝ ማስ ኤንድ ዌት። አሁን ይህን ነገር በፊት ስትማሩ 7ኛ ክፍል ወይ 8ኛ ክፍል ሊሆን ይችላል። አሁን ረስቼዋለሁ እንጂ ማስና ዌትን ጥርት አድርጋችሁ ተምራችኋል። እንደገና ደግሞ ሌላ ክላስ ወይ 9ኛ ክፍል መሰለኝ 9ኛ ክፍል መሰለኝ ባልሳሳት እንዲሁም በማስና በዌት እንዲሁ ዌት ለስለስ ምናምን የሚል ኮንሰፕት ካስታወሳችሁ ከድሮ መጽሐፍ ስትማሩ ማለት ነው። ስለዚህ ማስና ዌትን ምንድነው ሁሌም ኢንተርቼንጀብል እያደረግን እናወራለን። አሁን ስለ ክብደት እያወራን ዌት ብለን በመሃል እንቀላቅላለን። ስለዚህ ምንድነው ይሄ ነገር ምንድነው? ይሄ አገላለጽ ምንድነው? however in science እንግዲህ በትክክለኛው ሳይንስ this terms are different from one another why because mass measured in kilogram ማስ የሚለካው አንደኛ their difference is based on what their SI unit አንደኛ ልዩነታቸው በምንድነው? በSI unit
ዋይ ቢኮዝ ዘ ማስ ኦፍ ማስ ኢዝ ሜጀርድ ኢን ኪሎግራም ባይ ዩዚንግ ዋት ሜጀሪንግ ዲቫይስ ዊች ኢዝ ቢም ባላንስ ነጣን ሚዛን በመጠቀም ነው የእናንተን የኔን ክብደት መለካው። ኢዝ ዘ ሜጀር ኦፍ ሃው ማች ማተር ኢዝ ኢን አን ኦብጀክት ኤንድ ኢት ኢዝ ካራክተራይዝድ ኢን ዘ ኢንተርናል ፕሮፐርቲስ ኦፍ ዘ ቦዲ። ማለት ምን ማለት ነው? ማስ የሚያሳየን ምንድን ነው? ዘ ኢንሄረንት ፕሮፐርቲስ ኦፍ ዘ ቦዲ ማለት ያ ማለት ኢነርሻውን ነው የሚያሳየን ማለት ነው። ዌት ኦን ዘ አዘር ሃንድ ዌት ስንል ግን ኦን ዘ አዘር ሃንድ ኢዝ ዘ ሜጀር ኦፍ ዘ ፎርስ ኦፍ ግራቪቲ አክቲንግ ኦን አን ኦብጀክት ኤንድ ሜጀርድ ኢን ኒውተን ኤንድ ኦልሶ ማስ ኢዝ ኮንስታንት ኤቭሪዌር በት ዌት ኢዝ ኖት ኮንስታንት ኤቭሪዌር። ይህም ሁለቱ ኮንሰፕቶች ጭራሽ የማይገናኙበት ኮንሰፕት ነው ማለት ነው። ይህ ምን ስንል ማስ ኢዝ ኮንስታንት ኤቭሪዌር ያ ማለት ምን ማለት ነው? ክብደታችንን ኢትዮጵያ ውስጥ ካለ የትም ከተማ እንለካ እንግዲህ 70 ኪሎ ግራም ከሆነ 70 ኪሎ ግራም ነው። አዲስ አበባም፣ ሐዋሳም፣ ጅማም፣ ባህር ዳር፣ መቀሌ የትም ቦታ ሄዳችሁ ብትለኩት ክብደታችን ስንት ነው? 70 ኪሎ ግራም። ግን በዌት አማካኝነት ኒውተናችን እንትን ይቅርታ በአክሰሌሬሽን ዲው ቱ ግራቪቲ አማካኝነት ግን የሆነች ትንሽም ብትሆን የዌት ልዩነት ግን ሊፈጠር ይችላል። እሱን ተረዱ። በምን በአልቲቲዩድ በከፍታ አማካኝነት ማለት ነው። ስለዚህ እሱን አንደርስታንድ ታረው። እንደገና ደግሞ ከፕላኔት ፕላኔት በሄድን ቁጥር ለምሳሌ ከጨረቃ ላይ ሆነንም ክብደታችን ተለካን፣ ማርስ ላይ ሄዱ፣ ቬኑስ የትኛውም ፕላኔት ላይ ሄዱ ክብደታችን ስንት ነው? 70 ኪሎ ግራም ነው። አይለይም በቃ። ግን በምንድነው በአክሰሌሬሽን ዲው ቱ ግራቪቲ መለያየት አማካኝነት ዌታችን ግን ከፕላኔት ፕላኔት ምን ይላል ይለያያል የሚለውን ኮንሰፕትን አንደርስታንድ እንድታደርጉ ፈልጋለሁ። ስለዚህ እንግዲህ ይህን ቪዲዮ በዚህ እንጨርሳለን። ኖርማል ፎርስ የሚለውን በሌላ ቪዲዮ ይዤላችሁ እመጣለሁ። ስለዚህ ቪዲዮውን እስከ መጨረሻው አይታችሁ ከተመቻችሁ ላይክ ሳታደርጉ እያያችሁ ያላችሁ ልጆች ፕሊዝ ላይክ እያደረጋችሁ፣ እንዲሁም ሳብስክራይብ ሳታደርጉ የምታዩ ልጆችም ካላችሁ ሳብስክራይብ ብታደርጉ በጣም ደስ ይለኛል እና ኖርማል ፎርስ የሚለውን በሌላ ቪዲዮ ይዤላችሁ እመጣለሁ። እስከዛው ግን መልካም ጊዜ። አመሰግናለሁ። ቻው